ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኛ ቲዩብ አሁን ወደ ደረሱን መረጃዎች እናመራለን። ከመረጃዎቹ ጋር ቴዎድሮስ ይፋ አብሬያችሁ ቆያለሁ። በቅድሚያም ዜና መቀሌ። በመቀሌ ሮኬቱ የተኮሰበት ቦታ በጀት መደብደቡ ተገለጸ። ኢትዮጵያ አየር ኃይል ጀቶች ወያኔ ሚሳኤል ያስፈነጨፈበትን ሚስጥራዊ ቦታ ድብደባ ፈጽሞ ቦታውን ሙሉ በሙሉ መደምሰሱን የተገለጸው ጁንታ ህወሓት የባህር ዳርና የጎንደር አየር ማረፊያ በሮኬት እንደመታና መጠነኛ ጉዳት ማድረሱ ይታወቃል። ሆኖም ግን የአየር ኃይል ሮኬቶቹ የተኮሱበትን ቦታ በጂፒኤስ አማካኝነት በማግኘት ከፍተኛ የሆነ የአየር ድብደባ ማካሄዱ ነው የተገለጸው። ቦታው ከማይ ጸብሪ 15 ኪሎ ሜትር ላይ የሚገኝ ሲሆን የአየር ኃይል ሰራዊቱም በዘመናዊ ጀቶች በመመላለስ ያለምንም ከልካይ ቦታውን ሙሉ በሙሉ ማውደም ችሏል ነው የተባለው። በሌላ ዜና በኤርትራ ዋና ከተማ አስመራ በትላንትናው ምሽት 1:50 ገደማ ከፍተኛ ተከታታይ ድምፆች መሰማታቸውን በኤርትራ የአሜሪካ ኤምባሲ አስታውቋል። ኤምባሲው በአስመራ ለሚገኙ ዜጎች ዛሬ እሁድ ባሰራጨው የማስጠንቀቂያ መልእክት ያረጋገጡ ሪፖርቶች በአስመራ አውሮፕላን ማረፊያ ጣቢያ ቅጥር የሚፈነዱ መሳሪያዎች ሳይኖሩ እንዳልቀሩ አመላክቷል ብሏል። ሆኖም ኤምባሲው የአስመራ አውሮፕላን ማረፊያ ጣቢያ ስለመጠቃቱ ምንም አይነት ማመላከቻ የለኝም ያለ ሲሆን የሚቃረን መልእክትም ማስተላለፉ ነው የተገለጸው። ዓለም አቀፉ መገናኛ ብዙሃን የዲፕሎማቲክ ምንጮቻቸውን ጠቅሰው እንደዘገቡት በትላንትናው ምሽት በትንሹ 3 ሮኬቶች ወደ አስመራ ከተማ መተኮሳቸውን ገልጸው ነበረ። 2 ሮኬቶች የአስመራ አየር ማረፊያ መምታታቸው ሮይተርስ ዲፕሎማቶችን ዋቢ አድርጎ ዘግቧል። ትላንት ምሽት በአስመራ ከተማ የተሰማውን ፍንዳታ ተከትሎ የመብራቱና የቴሌኮሙኒኬሽን ግንኙነት በመቋረጣቸውም ስለ ጥቃቱ ከከተማይቱ ነዋሪዎች ዝርዝር መረጃ ማግኘት አልተቻለም ነው የተባለው። በኤርትራዋ መዲና አስመራ ከተማ አየር ማረፊያ አካባቢ ቅዳሜ ምሽት የከባድ መሳሪያ ፍንዳታዎች መስማታቸውን ነዋሪዎችና ዲፕሎማቶችም ለቢቢሲ አረጋግጧል። ፍንዳታው የተሰማው በአንድ በላይ ተወንጫፊ ሮኬቶች በአስመራ ከተማ ውስጥ መውደቃቸውን ተከትሎ ሲሆን በዚህ ሳቢያ ስለደረሰ ጉዳትም ሆነ ስለ ምክንያቱ እስካሁን የተገለጸ ነገር የለም። ሮኬቶቹ ከትግራይ ክልል እንደተወነጨፉ ሚዲያዎችና ዲፕሎማቶች የተናገሩ ሲሆን አርብ ህዳር 04/2013 ዓ.ም ምሽት በሰሜን የኢትዮጵያ በአማራ ክልል ውስጥ የሚገኙት በባህር ዳርና በጎንደር አየር ማረፊያዎች ላይ ከትግራይ ክልል በኩል በተኮሱ ሮኬቶች በተፈጸመ ጥቃት መጠነኛ ጉዳት መድረሱን የኢትዮጵያ መንግስት ያስታወቀ ሲሆን ለዚህም ጥቃት የትግራይ ክልል ኃይሎች ኃላፊነት መውሰዳቸው ይታወቃል። ከኢትዮጵያ ፌዴራል መንግስት ጋር ወታደራዊ ግጭት ውስጥ የገባው የትግራይ ክልልን የሚመራው ህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳም በክልሉ ቴሌቪዥን ላይ ቅዳሜ ዕለት ቀርበው ተጨማሪ ጥቃቶች ሊፈጸሙ እንደሚችሉና ይህም በኤርትራ ውስጥ የሚገኙ የተመረጡ ኢላማዎች እንደሚጨምር አስጠንቅቀው ነበር። የትግራይ ክልል ርዕሰ መስተዳደር ደብረጽዮን ገብረ ሚካኤል በተደጋጋሚ የኤርትራ ኃይሎች የኢትዮጵያ መንግስት በመደገፍ ጥቃት እየፈጸሙባቸው መሆኑ የከሰሱ ሲሆን የኤርትራ የውጭ ጉዳይ ሚኒስትር አቶ ኦስማን ሳልሃም ለሮይተርስ በሰጡ ቃል በኢትዮጵያ ውስጥ ጉዳይ ጣልቃ እንገባም ሲሉ ተናግረው ነበረ። ኢትዮጵያና ኤርትራም ደም አፍሳሽ የድንበር ጦርነት ካደረጉ በኋላ ለሁለት አስርት ዓመታት ተፋጠው ከቆዩ ወዲህ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ ሰላም አውርደው ግንኙነታቸውን እያጠናከሩ ነበረ። የፌዴራል መንግስቱና በትግራይ ክልል መካከል ለወራት የዘለቀው ውዝግብና ፍጥጫ ከሳምንት በፊት ወደ ወታደራዊ ግጭት ተሸጋግሮ በተለያዩ የትግራይ አካባቢዎች ውጊያዎች እየተካሄዱ መሆናቸው ይታወቃል። የተባበሩት መንግስታት ድርጅት እንዳለው በትግራይ ውስጥ እየተካሄደ ያለው ጦርነት እስካሁን ድረስ ቢያንስ 17,000 የሚደርሱ ሰዎች ግጭቱን በመሸሽ ድንበር ተሻግረው ወደ ሱዳን ገብተዋል ብሏል። የአስመራ ከተማ ነዋሪዎች ቅዳሜ ምሽት ተደጋጋሚ ከባድ የፍንዳታ ድምፅ መስማታቸውን ለቢቢሲ መናገራቸውም ነው የተገለጸው። አንድ ስማቸው ያልተገለጸ ዲፕሎማት ያገኘነው መረጃ እንደሚያመለክተው በርካታ ሮኬቶች በከተማ በሚገኙ አየር ማረፊያ አቅራቢያ መውደቃቸውን ሲሉ ለፈረንሳይ ዜና ወኪል ኤኤፍፒ ተናግሯል። የኤርትራ የዜና ድረገጽ የሆነው ተስፋ ኒውስ በትዊተር ገጹ ላይ እንዳሳፍረው በህወሓት ቁጥጥር ስር ከሚገኘው የትግራይ አካባቢ የተኮሱ 2 ሮኬቶች አውሮፕላን ማረፊያውን ስተው ከአስመራ ከተማ ዳርቻ ላይ ወድቋልም ብሏል። ቀደም ሲል የህወሓት ቃል አቀባይ የኤርትራ ኃይሎች ድንበር ተሻግረው ወደ ኢትዮጵያ በመግባት የፌዴራል መንግስቱን ሰራዊት በጦርነቱ እየደገፉ መሆናቸውን በመግለጽ ኤርትራ ላይ ጥቃት እንደሚፈጽሙ አስጠንቅቆ ነበረ። የኤርትራ መንግስት ግን በግጭት ውስጥ ምንም አይነት ሚና እንደሌለው የገለጸ ሲሆን ከትግራይ ጋር በሚዋሰኑ የድንበር አካባቢዎች ውጊያዎች ስለመካሄዳቸውና የቆሰሉ ወታደሮች
ኤርትራ ውስጥ በሚገኙ ሆስፒታሎች ሕክምና የተደረገላቸው መሆኑን የሚያመላክቱ ዘገባዎች እየወጡ ይገኛሉ። ሌላ ዜና፣ በትግራይ ክልል የሚካሄደው የሕግ የበላይነትን የማስከበር ስራ በጥሩ ሁኔታ እየተካሄደ ይገኛል ሲሉ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለትም ገልጿል። ፍትህ ታሸንፋለች፣ ኢትዮጵያ ታሸንፋለች፣ የሐሰተኛው አጥፊ ቡድን መጨረሻ ተቃርቧል። የሕግ የበላይነትን በማስከበር ደግሞ ሀገራችንን በመዝረፍና ሰላሟን በማወቅ የተሰማሩትን ተጠያቂ በማድረግ ለዘላቂ ሰላምና ሁባር የሚሆን ጠንካራ መሰረት እንገነባለን ሲሉ በማህበራዊ ትስስር ገጻቸው ላይ ነው ያሰፈሩትም። ግድቡ የብርቱ ህዝቦች አንድነትና የአብሮነታችን ማሳያ የብልጽግናችን መሰረት በመሆኑ እንደ ህወሓት አይነት ባንዳዎች ከፍጻሜው ለአፍታም አያስቆመንም ሲሉ ወይዘሮ አዳነች አቤቤ ገለጹ። በአዲስ አበባ ከተማ ክፍለ ከተማ ለታላቁ የህዳሴ ግድብ ግንባታም ከ313 ሚሊዮን ብር በላይ ተሰብስቧል። ምክትል ከንቲባ ወይዘሮ አዳነች አቤቤ የታላቁ ህዳሴ ግድብ ዋንጫን ከአዲስ አበባ ክፍለ ከተማ ወደ የካ ክፍለ ከተማ አስረክቧል። በዋንጫ ርክክቡ ወቅት ምክትል ከንቲባ እንደገለጹት እስካሁን በተለያዩ ክፍለ ከተሞች ለታላቁ የኢትዮጵያ ህዳሴ ግድብ እየተደረጉ ያለው ድጋፎች ከታቀደው በላይ መሆኑን ገልጿል። ታላቁ የኢትዮጵያ ህዳሴ ግድብ የብርቱ ህዝቦች የአንድነታችን የአብሮነታችን ማሳያና የብልጽግናችን መሰረት በመሆኑ እንደ ህወሓት አይነት ባንዳዎች ከግድቡ ፍጻሜ ለአፍታም አያስቆምንም ሲሉ ተናግሯል። የአዲስ አበባ ከተማ ክፍለ ከተማ ዋና ስራ አስፈጻሚ አቶ ይታያል ደጀኔ በበኩላቸው በሁለት ሳምንታት ጊዜ ውስጥ ለግድቡ ግንባታም ከ313 ሚሊዮን ብር በላይ በቦንድ ግዢና በስጦታ መሰብሰቡን ገልጿል። ዋንጫው በክፍለ ከተማው ቆይታ በሚደረግበት ቀናት በመከላከያ ሰራዊት ላይ የደረሰው ክህደት አስደንጋጭ ቢሆንም ህብረተሰቡ ለበለጠ ህልህና ቁጭት በመነሳሳት ለሀገርና ለኢንታነቱን አረጋግጧል ነው ያሉትም። በተጨማሪም ስለ ህዳሴ ግድብ ፍትሐዊ ተጠቃሚነት በተለያዩ ዓለም አቀፍ ሚዲያዎች ድምፁን ሲያሰማ ለነበረው ሙሐመድ አላሩሲ የእውቅና ሽልማት ከምክትል ከንቲባ ወይዘሮ አዳነች አቤቤ እንደተበረከተላቸው ከአዲስ አበባ ከተማ ፕሬስ ሴክሬታሪያት የተገኘው መረጃ ያመላክታል። መከላከያ ሰራዊት የጀመረውን ህግ የማስከበር ተልዕኮ አጠናክሮ እንዲገፋበት የድሬዳዋ ከተማ ነዋሪዎች ጠየቁ። ድሬዳዋ ከተማ አስተዳደር ነዋሪዎች መከላከያ ሰራዊት የጀመረው ህግ የማስከበርና የህልውና ተልዕኮ አጠናክሮ እንዲቀጥል በሰላማዊ ሰልፋቸው ጠይቋል። ሰልፈኞቹ በጠዋት ወደ አደባባይ የተለያዩ መፈክሮችን ይዘው በመውጣት ከሃዲው የህወሓት ቡድን በሰሜን እዝ መከላከያ ሰራዊት ላይ የፈጸመውን የሽብር ተግባር እንደሚያወግዙን ያስታወቁት የድሬዳዋ ከተማ ነዋሪዎች መከላከያ ሰራዊቱም የጀመረውን ህግ የማስከበር ተግባር ዳር እስኪደርስ ከጎኑ እንደሚሰለፉም አመላክቷል። ሰልፈኞቹ ድጋፋቸውን የከተማው ከንቲባ አቶ አህመድ ሙሐመድ ቡሁናም ሌሎች የስራ ኃላፊዎች በተገኙበት በድሬዳዋ ስቴዲየም በተለያዩ ስነስርዓቶች በመግለጽ ላይ ተገኝቷል። በተመሳሳይ የአርባ ምንጭ ከተማና የአካባቢው ነዋሪዎች የተገኙበት የመከላከያ ሰራዊት የሚደግፉ ሰላማዊ ሰልፍ በአርባ ምንጭ ከተማ ተካሂዷል። ነዋሪዎቹ የህወሓት ከሃዲ ቡድን ለማውገዝና ለመከላከያ ሰራዊት ያላቸውን ድጋፍ ለመግለጽ ሰላማዊ ሰልፍ መውጣታቸውን ከጋሞ ዞን ኮሚኒኬሽን መምሪያ የተገኘው መረጃ ያመላክታል። የሰልፍ ተሳታፊዎቹ በፈረስ ታጅበው አርባ ምንጭ ሁለገብ ስታዲየም እየገቡ ሲሆን ከሃዲው የህወሓት ቡድን በሰሜን እዝ የኢትዮጵያ መከላከያ ሰራዊት ላይ ያደረሰውን ጥቃት ለማውገዝና ለመከላከያ ሰራዊት ያለውን ድጋፍ ለመግለጽ ከባለፈው ሳምንት ጀምሮ በሀገሪቱ የተለያዩ አካባቢዎች ህዝባዊ ሰላማዊ ሰልፍ ተካሂዷል። ሀያ ሰባት ዓመታትን ፈላጭ ከፋፋይ ስራ ሲከተል የነበረውና ለኢትዮጵያ ህዝቦች የመከራ ምንጭ ሆኖ የቆየው የህወሓት ጁንታ በመከላከያ ኃይሉ ጀግንነትና በኢትዮጵያ ህዝቦች የጋራ ክንድ ጀንበሩ የጠለቀችበት መሆኑን የትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ነብዮ ስሁል ሚካኤል ገለጹ። በህወሓት ውስጥ የሚገኘው ጨካኝ የጁንታ ቡድን ላለፉት 45 ዓመታት የትግራይ ህዝብን አፍነው በመግዛት ከልማትና ከዲሞክራሲ እንዲርቅ ከማድረጉን ባሻገር በኢትዮጵያ ውስጥ ከፋፋይ ስርዓትን በማንገስ ህዝቡ እርስ በእርስ በጥርጣሬ እንዲተያይ አድርጓልን ብሏል ኃላፊውም። ከሁለት ዓመታት በፊት በዚህ ጨቋኝ ቡድን የተማረሩ ኢትዮጵያውያን ባደረጉት የተቃውሞ እንቅስቃሴ ቡድኑ ከስልጣኑ ተወግዶ መቀሌ መሸሸጉንና መላው የኢትዮጵያ ህዝብ ከለውጡ ነፃነትና ዲሞክራሲ ሲጎናጸፍ፣ የትግራይ ህዝብ ግን አሁንም በጁንታው ቡድን በጨለማ ውስጥ እንዲዳክር እንደተፈረደበት ነው አቶ ነብዩ ያመላከቱትም። ግፍና በደል ልማዱ የሆነው ይህ ጁንታ ቡድን
ላለፉት 20 ዓመታት ከትግራይ ህዝብ ጋር ደስታና መከራን በጋራ እንደ አንድ ቤተሰብ ሲያሳልፍ በቆየው የሰሜን እዝ ላይ ጥቃት በማድረስ ከሃዲነቱን የሚያረጋግጥ በደል ፈጽሟል። ይህም በርካታ የትግራይ ህዝብን እንዳስቆጣው ነው የጠቆሙት። ቡድኑ ያሰማራው ልዩ ኃይል ዓላማ ለሌለው ጦርነት ራሳችን አንማግድም ማለት ስኑም የጠቆሙ ሲሆን፣ ሚሊሻውም ይህ ጦርነት የጥቂት የህወሓት ካድሬዎች ጦርነት እንጂ የህዝብ ጦርነት ባለመሆኑ አንዋጋም በማለት እጃቸውን ለመከላከያ በመስጠት ላይ እንደሚገኙ አያይዘው ገልጸዋል። ከመኮንን ከዲፕሎማቲክ ተልዕኮ የስራ ኃላፊዎች ጋር በትግራይ ክልል እየተካሄደ ያለውን የህግ የማስከበር ዘመቻን በተመለከተ ውይይት አድርገዋል። በውይይቱ የተሳተፉ የሚስዮን ኃላፊዎች እንደተናገሩት የህግ ማስከበር ዓላማውን በተመለከተ ሁሉም ባለድርሻ አካላት ግልጽ ግንዛቤ እንዲኖራቸው ተደርጓል ያሉትም መንግስት የሚያካሄደው ዘመቻ የህወሓት ጁንታ እያስከተለ ያለውን ቀውስ ለማስቆምና የጁንታው አባላትን ለህግ የማቅረብ ስራ እንደሆነ ለሚመለከታቸውና ወሳኝ ለሆኑ አካላት ማስገንዘባቸውንም ገልጿል። ዘመቻው የህግ የበላይነትን በማስቀበጥ ወንጀለኞችን ለፍርድ በማቅረብና ህገ መንግስታዊ ስርዓትን በማስጠበቅ በአጭር ጊዜ የሚጠናቀቅ ስለመሆኑ የማስገንዘብ ስራቸው እንደሚቀጥሉ ማረጋገጣቸውን ገልጿል። ለተለያዩ አገሮች መንግስታትም በትክክለኛ መረጃ ላይ የተመሰረተ ግንዛቤ እንደሚፈጥሩም የገለጹ ሲሆን፣ ይህንም ማድረጋቸውንም መገናኛ ብዙሃን መሬት ላይ ያለውን እውነታ ተገንዝበው ሚዛኑን የጠበቀ ዘገባ ለመስራት እንደሚያገዝም ጠቁሟል። ሚስዮኖቹና ሚኒስትሩ የተዛባ መረጃ እንዳያሰራጩም ትኩረት ሰጥተው እንደሚሰሩ ነው የገለጹትም። በትግራይ እየተካሄደ ያለው የህግ የማስከበር ዘመቻ ሲቪሎች እንዳይጎዱ ተገቢው ጥንቃቄ በማድረግ እንደሆነም የገለጹት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከህወሓት ጁንታ ነፃ በወጡ አካባቢዎች ለማህበረሰቡ የሰብአዊ ድጋፍ የተደረገ እንደሆነም ተናግሯል። የሚስዮን ኃላፊዎቹ ሁሉም ዲፕሎማቶች መንግስት በጁንታ ላይ የማካሄደውን የህግ ማስከበር ዘመቻ በተመለከተ ለቀጠናዊና ዓለም አቀፍ ማህበረሰብ የማስገንዘብ ተግባራቸውን አጠናክረው እንዲቀጥሉ አቶ ደመቀ ማሳሰባቸውን የዘገበው ኢዜአ ነው። የተከበራችሁ ተመልካቾቻችን፣ በመጨረሻም ወይዘሮ ሙፈሪያት ካሚል ያስተላለፉትን መልእክት ወደ እናንተ እናደርሳለን። ባለፉት ዓመታት የሀገራዊ ሽግግር ሂደታችን ፍሬያማ እንዲሆን ከወሰድነው ቁርጠኛ አቋም ዋነኛው በማይመች ሁኔታም ውስጥ ሆነን ቢሆን ስለ ዲሞክራሲ ስርዓትና ስለ ሀገር ብለን በወደ ሰፊነት ችግሮቻችንን ለመሻገር ሁሉን አቀፍና አካታች ይሆን ዘንድ የሄድንበት መንገድ ነበረ ብሏል። በተለይ በትግራይ ክልል የገጠመንን አስቸጋሪ ሁኔታ ለመሻገር ህዝቡ ለሰላም፣ ለአንድነት፣ ለሉዓላዊነት የከፈለው መስዋዕትነት ከግምት በማስገባት እስካሁን የተነገረ ያልተነገረም ብዙ መከራና ጥረት አድርገናል ብሏል። መካረርን ለማለዘብ ሌሎች ምን ይሉናል ሳንል የመንግስት አቅም የለውም ደካማ ነው የሚል ስያሜም የተሰጠን ታግሰናል ብሏል። በሌላ በኩል ስለ ኢትዮጵያ ሀገራችን ብለው እናቶች አባቶችና የሀገር አውራዎች እንዲሁም የእምነት አባቶች በልመናና በተማጽኖ ጭምር የፍቅር እጃቸውን ያለ ስስት ዘርግተዋል ነው ያሉት ሚኒስትሯ። ሙከራችን ወደኋላ ስንመለከተው የምናፍርበት ሳይሆን በታሪክ የሚመዘገብና የምንኮራበት ወደፊትም ቢሆን በድፍረት የምንናገረው አኩሪ ስለ ታላቁ ሀገራችን ክብር ስንል ዝቅ ብለን ሀገራችንን ከፍ ያደረግንበት ሰላም ፈላጊነታችንን ለሁሉም ያረጋገጥንበት በተለይ ለመጪው ትውልድ ትምህርት የተውንበት አጋጣሚ እንደነበር ነው ሲሉ አንስቷል። ሆኖም ስለ ሰላም ብለን የመጣነው ረጅም ርቀት ያደረግነው ተከታታይ ሙከራም ያንኳኳነው በር በአጠቃላይ የከፈልነው መስዋዕትነት በጎ ምላሽ ሲገባው የማታ ማታም በተቃራኒው በክህደት የታጀበ የታሪካችን ጥቁር ጠባሳ ሆነ። ይህም ሰላምን እኛ ስላሻናት ብቻ ልናመጣት እንደማንችል ማረጋገጫ ነው ብለዋል። ሰላም ሁሌም ተመራጭ መሆኑ አያከራክርም። ሆኖም በእኛ ጥረት ብቻ ሳይሆን ሰላማችንን መጠበቅ እንደማንችል ባረጋገጥንበትና ተገደን በገባንበት የህግ የበላይነትን የማረጋገጥ ስራ የብዙሃን ደህንነትን፣ የሀገር ሉዓላዊነትን፣ ርዕትን፣ ሀቅና ፍትህን እንዲሁም ዘላቂ ሰላማችንን መልሰን የምናረጋግጥበት ይሆናል ብሏል። ምክንያቱም የዘላቂ ሰላም አንዱ ምሰሶ የህግ የበላይነትን መረጋገጥ ጭምር ነው ሲሉ አንስተዋል። የተከበራችሁ ተመልካቾቻችን፣ ከኛ ቲዩብ ለሳቱ የያዝናቸው ዜናዎችን ይመስሉ ነበረ። ሌላዎች ዜናዎችን ይዘን እስክንገናኝ ድረስ ጤና ይስጥልኝ።